de la creación. Sea bendición. De la creación. Sea bendición. De ese romance. Sea bendición. Salve. He was now calling me, he was like,
መንግስትን እንወርሳለን ካለ ደግሞ መንገዳችን እንዴት ነው? መልካም ጎዳና ለመጓዝ ነው እንጂ ዛሬ ቤተክርስቲያን አውደ ምሕረት ላይ ቆመን የማናውቀውን ምእመናን እንተባበራለንና ለህይወታችን መረማመጃ ለህይወታችን መቋቋሚ የሆነው ቅዱስ ቃሉ እንደፈለግን በጥሩ ቃላትና አማርኛን እየተረጎምን መጓዝ አይደለም። ምናልባትም የማይገባ እንድኖር ይችላል፣ ግን ህይወት አስተምሯል፣ ችግሩ አስተምሯል። እግዚአብሔር ዝም ብሎ አይደለም ይህችን ቤተክርስቲያን እንድትታመስና እንድትተራመስ ያደረጋት። በቀላሉ እኮ ሁሉ ነገር ማድረግ ይችላል። የሞተውም የተሰቀለውም የተገረፈው ዝም ብሎ አይደለም። በመከራና በህይወት ውስጥ ስናት የምናገኘው ፍሬ ጠቃሚ እንደሆነ ስለሚያውቅ፣ ስለዚህ እኛ በዚህ ቤተክርስቲያን ውስጥ መከራን በማሳለፍ ትህትና ማግኘታል። በእውነት ነውላቸው ብዙ ልሰጥ እኛም ብቻ አይደለም ታላላቅ አባቶች እኔ በጣም ሳ እኔ ምንም ያል የማናጎንኩኝ ትህብ ያለ ዝቅተኛ ምስኬ የወደቁ ግን ከኔ የበለጠ የእግዚአብሔርን ክብር የተጎናጸፉ ለሊስም ቀኑ እድሜያቸውን ሙሉ ለአምላካቸው ለሊትና ቀን ሲጸልዩና ለህዝባቸው ለምእመናናቸው የቆሙ አባቶችን እንደዚህ እያደረጉ ማውባሉና መናገር በእውነት ይከብዳል፣ በጣም ይከብዳል። ይህ ቀንበር ለእኔ ከብዶኛል፣ ለእነሱ ግን እንዴት እንደሚያወርዱት እሱ ብቻ ነው። ግን መሀሪ ነው፣ ታጋሽ ነው፣ ይምራል። እንዲህ ሆኖ ሁልጊዜ በምናደረው ንስሐ ቤተክርስቲያናችን በቀን ሰባት ጊዜ እንድንጸልይ ያዘዘችን በየሰዓቱና በየሰከንዱ ኃጢአትና በደል ስለምንፈጽም፣ ግን ከተመለስን እንማራለን፣ ካልተመለስን ግን እንደ አርዮስ ተወርውረን እንወድቃለን። በእውነት ሲኖዶስ ወይም ቅዱስ ፓትርያርኩ ቅዱስ ጳጳሶቻቸውን ይዘው ወደ ቤተክርስቲያን ወደ ሀገራቸው ሲገቡ ሁላችንም ምን ያህል እንደተደሰትን፣ ሁላችንም ምን ያህል በደስታ በሐሴት ልባችን እንደፈካ እናውቀዋለን። ያን ቀን ነበር ይሄ የጸድቅ መድረክ፣ ይሄ የእንካ ሰላምታ መድረክ፣ ይሄ የስድም እና የአልባልታ መድረክ ይቆማል ብለን ያሰብነው ግን አልሆነም። አላውቅም ምን እንዳሰቡ፣ አላውቅም ምን እንደፈለጉ። እግዚአብሔር ፈርዷል። እግዚአብሔር ፈርድን በመልፋት ዛሬም በጠራጣሪነት ወንድሞቻችን ማቶቻችን ቆመዋል። አባቶችን ለማሰደብ ይህንን በታላቅ ደስታ የኢትዮጵያ ሕዝብ ሁሉ አይደለም የኢትዮጵያ የዓለም ሕዝብ ነው። ዛሬ ሱዳን ጠላታችን ለዘመናት ነው። የሱዳን ጠላት ከአጼ ዮሐንስ አንገት መቆረጥ ከዛ በፊት ጀምሮ ሱዳን ለኛ መቼም ወዳጅ ናታል፣ ግብፅ መቼም ለኛ ወዳጅ ናታል። ዛሬ ግን በእነኛ በጠላቶቻችን የኢትዮጵያ ሰላምና አንድነት እየተወደሰና ከጎናችሁ ነን። ለአፍሪቃ ቀንድ ሰላም መሰረት የሆነች ኢትዮጵያ ሰላም ማግኘቷን ከጎናችሁ ሆነን እንደግፋለን ብለው ጠላቶቻችን በቆሙበት ሰዓት የኛዎቹ ግን አፍራሽ ተልኮን የሚያናፍስ በዶላር የተገዛ የክብር ዲያቆን በቤተ ክርስቲያናችን ቆሞ ያስተላለፈው መልዕክት ሁላችሁም ሶሻል ሚዲያ እንዲሰማችሁ እንዳያችሁ እርግጠኛ ነኝ። በተለይም በጥያቄና መልሱ ዝርዝር ላይ የአባቶችን ምደባ ለመቃወም ሞክሯል። እኔ ቢሆን እንደኔ ይሆናል እንደኔ ቢሆን እዚህ ያሉት ወደ ኢትዮጵያ እዛ ያሉት ወደዚህ እንዲመጡ ነበር የተንገላቱት። አንድ ጥያቄ ጠይቅ፣ እዚህ ውስጥ ስንቶቻችሁ ናቸው የአባታችንን ያቡነ ያዕቆብ ቤት መጣ ገባ ብላችሁ የማታውቁት ኖራላችሁ? የሚተኙበትን የሚኖሩበትን ምግብ የሚያመስሉበትን ስንቶቻችሁ ናቸው? የተወሰኑ ሰዎች ነው። ምቾታቸውን ድሎታቸውን አይታችሁላቸው ጎናቸው የሚያርፍበት እንደ ገዳማዊ ህይወት ነው የሚኖሩት። እኔ ዛሬ እሳቸውን ጸጋ ለመውሰድ እሳቸው ጸጋ ነው፣ ክብር ነው። በዛ ላይ ትምህርት መኖር መነኮሰን ሞተ እኔ ከልጅነት የተነገረ ወያኔ ኢትዮጵያን ሲቆጣጠር ለመጀመሪያ
አብረ ጳውሎስ ጥቁሩን አብልቀው ነጭ ሲለብሱ አባቴ በጣም ይበረታል። ይህ ጥቁር ልብስ ይህ ጥቁር ልብስ የዓለም መጨረሻ የዓለም ከንቱነት የሚካል ዓለም ከንቱናት እንደዚህ ጨለማናት ብሎ የሚመስል እንዴት ጥቁር በነጭ ይቀላል? ይህ የኛ ሃይማኖት አይደለም ብሎ በዛ ሲናል አይቻለ። ስለዚህ እነኛ አባቶች ዓለምን ትተው ወደ መንኩስና ዓለምን ትተው ወደ መንፈሳዊ የገቡ እስከሆኑ ድረስ ልነሱ ምቾትም ለምን አላገኙም የሚል ክርክርም የለንም። ግን ያላወቅን እንድንገነዘበው ነው። ምቾት ያለው እኔ ልናገረዋል በተለቀቀ መኪና በተለቀቀ ግራውንድ ፕላስ ግራውንድ ፕላሱ የተለቀቀ ሁኔታ የሚኖሩትን ለማግ እነህ ግን ገዳማ ከለበሱት ልብስ ውጭ ምንም የሌላቸው አባቶች ናቸው። ለዚህም ነው ሁላችንም ቢሆን እውነተኛ መሪዎቻችን እውነተኛ የመንፈሳዊ አባቶቻችን ናቸው ብለን መንገላታት ያለው በአሜሪካ ነው አይደለም። ለሱ ለሁላችን ስራ ምን እንደሆነ መንገላታት ምን እንደሆነ ሰርቶ ማግኘት ምን እንደሆነ የተረዳንበት ያወቅንበት ሀገር ነው። ማንም በምቾት አይደለም። ወዛደር ነን ሁላችን ከተወሰኑ ጥቂት ፕሮፌሽናሎች ወሰዳል። በወዛደርነት ሰርተን ደክመን ለፍተን ለብሰን ስንወጣለን አምረን እንደ አባቶቻችን ሲበሉ እንደ ጌታ ሲበሉ ሲሰሩ እንደ ባሪያ እንደተባለ ታላቅ ተረፈ እንደ ቀን እየተረፉ ስንጫወት ትልቅ ምሳሌ ነው። ሰው ሲሰራ እንደ ባሪያ ሲሰራ ተንገላቶ ሲሆን ሲኖር እንደ ጌታ እና በእውነት በምን ቦታ መደቢያ ወይም በምን አይነት ሚዛናዊ ፍርድ ሊያስቀምጠው እንደፈለገ አላውቅም። ምቾት አሜሪካ፣ መንገላታት ኢትዮጵያ ብሎ ምእመናንን በተመረዘ ቃላት ለመመረዝ እየተደረገ ስለሆነ ይህ በእውነት ለራሱ ይፈርቃል፣ ለእኛ ግን ደስ ብዙ ብሏል። በዛ ላይ እንግዲህ በጽሁፉ ላይ በደንብ ተዘጋጅቼበት ለማብራራት አይደለም፣ በትጉስ ላይ ያሱትን ለማለት ነው። አሪዎስንም ከቅዱስ ኤፍሬም አሪዎስ ማን እንደሆነ ሁላችሁም ታውቃላችሁ። ጌታን ፍጹም ወልድ በማለቱ በኒቄያ ጉባኤ ተወግዞ የተባረ ተወገዘ ጳጳስ ነው። በአንድ ካህን ሳይሆን በሲኖዶስ የተወገዘው በዛ ተወግዞ በሲኖዶስ ተወግዞ ከጉባኤ ከኒቄያ ጉባኤ የተለየ ነው። በዚህ ቤተክርስቲያን ውስጥ ደግሞ ያሉት ሶስቱ ካህናት የተወገዙት በሀገረ ስብከቱ ጳጳስ ቢቀርቡም በሲኖዶስ ነው የተወገዙት። ውግዘት ምን ያህል ከባድ እንደሆነ በአንድ ወቅት ባለፈው አባታችን በሰጡት ጋዜጣዊ መግለጫ ያቆጣ ባደረገላቸው ቃለ መጠይቅ በስፋት የተገለጸ ስለሆነ እሱ ማየት ውግዘትን መጣሱ ውግዘትን የጣሱስ ካህናትን አይዟችሁ በርቱ እያለ ወደ ገደል መምራቱ ሳያንሰው ያወገዙትን አባቶች ግን ለማውገዝና ለመተቸት ምላስን መዘርጋት ነው። ምናልባትም ዛሬ ከክቡር ጠቅላይ ሚኒስትራችን ጎን ጎን በማለት እና በእሳቸው በዋሉበት መድረክ ላይ በመዋሉ ታላቅነት ተሰምቶት ከሆነ ዛሬ ለወያኔ ወያኔ ያሞገሰው ወያኔ የሸነገረው ሲሾምና ሲያስመዘብር ነዋል። ዛሬ ግን ያዘመናል። ዛሬ ግን ከድሃው ጋር ከትንንሾች ጋር ቁጭ ብሎ የህዝብን ድምፅ የሚያዳምጥ እኛም መንግስትም እኩል ስህተቶችን የምንገመግምበትና የምናወግዝበት ሰዓት ላይ የደረሰው ዛሬ ግን ለውጥ ወደኋላ መቀለስ አይቻልም። እስር ተሸብጦም ማምለት አይቻልም። እንደውም ምናልባትም ተመሳስለው የገቡትን እግዚአብሔር ሊያጠራ ትፈልጋል። ይችን ትርምስ ይፈልጋል። ይጠራል፣ ካልደፈረሰ አይጠራል። ደግሞ የጊዮርጊስን መደበሪያ የበላ ይለፈልፋል ቢሉ እኔ መሸፈለት ባላሉ ምታ አሁን እሱ
በኢትዮጵያ ቤተክርስቲያን ዲያቆን በሚለው ስያሜ ስንቱን ሲያተራምስና ስንቱን ሲመዘብር ስለነበረ ተሸብቶ እንዳይቀር እግዚአብሔር ሊያጋድፈው ወላዲተ አምላክ ልትፈርድበት ነው። በመንበሯ በአውደ ምረቷ ላይ አቁማ እንዲህ ያለው መልእክት እኛ ይባረክልሽ። በቤቷ እንዘምራለን፣ በቤቷ እናለሳለን፣ በቤቷ ሐሴት እናደርጋለን። በእውነት በንጽህና ማንንም በመሸንገል አይደለም፣ ምንም ለማግኘት አይደለም፣ ለነፍሳችንና ለሕይወታችን መድን ለማግኘት ቅድስት ድንግል ማርያምን ከፊት አስቀድመን እናለሳለን። መቼም ይሁን አመትም ይች አስር አመትም ይች መፍት መልስ እናገኛለን። በ27 ዓመት የኢትዮጵያ ሕዝብ ያገኘው መልስ እኛም እናገኛለን። በክብር በክብር እናወድስባታለን። አሁን ምን ተከበረ ያለ በእውነት እኔ በውስጤ የሚሰማኝ ደስታ ያለን አንገት ማቀርቀር ቀና ብዬ ነው የሚሄደው። ለምን በትክክለኛዎቹ አባቶች እግር ስር ስለቆምኩ መልካም ስራ ነው። ኃጢአተኛ በደለኛ በቀን ብዙ እናገራለሁ። ስሜታዊ ወይም ይሳደባሉ። መከራ መቀበል በጸጋ በልቅሶ መቀበል መሸነፍ ሲገባኝ አልሸነፍም በሚል በጣም እናድራለሁ፣ በጣም እናገራለሁ። በእውነት ዳንኤል ክብረት ሐሙስ ዕለት እዚህ ከተማ ገባ ሲባል የማላውቀው ስሜት የተሰማኝ የንዴት ስሜት የብስጭት ስሜት ስሜቴን መቆጣጠር በማልችለው ሁኔታ እናደር ስቃጠለ አንድ ልትሄላት አትናደጅ ተይ፣ እግዚአብሔር በራሱ ጊዜ ያደርጋል። ምን ያናደድሻል? በጣም ብዙ ነገሮች እኮ እየተደረገልን ያለው ተይ ብላ ልታጽናና ይሞከረች። ግን ሙሉ ቀስ እናድዷል። ምክንያቱም ደካማ ስለሆነ አርቄ እግዚአብሔር መንገድ ስለማለ እግዚአብሔር በራሱ እና በራሱ ስራ ይፈርዳል። ትዕግስት ብቻ፣ እምነት ብቻ፣ እምነት ብቻ። አሁንም ብዙ አኖራ ብዙ ያወራ መስለኛል። ይቀርታ ውስጥ ያለው ለመስ ነው። ይሄን ጉዳይ ዝም ብለን የምናየዋል ነው። መቼም እግዚአብሔር በእኛ ላይ ስራ ሊሰራ አስቧልና እዚህ ቦታ ምትሆናል። ያን ስራ ደግሞ እሱ በፈቀደው እሱ በሚረዳው እሱ በሚመራን መንገድ ለሚመለከታቸው አካሎች ጉዳዩን ከነ ማስረጃው አያይዘን ለማድረግና እጆቻችሁን ከቤተክርስቲያናችን ላይ አንሱ፣ እጆቻችሁን ከአባቶቻችን ላይ አንሱ፣ በውስጣችሁ የሸጎጣችኋቸውን አስመሳዮች መርምሩ የሚለው መልዕክት ለሚመለከታቸው አካሎች ለማስተላለፍ ታክስፎርሱ ወስኗል። ይህን ጊዜ ይህንን በቅርብ ጊዜ እየተከታተልን ውሳኔውንና የመጨረሻውን እናቀርባለን። ግን ወገኖች በጸሎት እንጸል፣ እናለቅስ። ዛሬ የምናለቅስበት እንጂ የምንደሰትበት አይደለም። ለሀገራችንም፣ ለቤተክርስቲያናችንም፣ ለቤተሰባችንም እናለቅስ፣ እንጸል። አንገታችንን እንድቷ ዝቅ ዝቅ ንበል። ዝቅ ዝቅ ያሉ ከበራሉ፣ ከፍ ያሉ እንታያሉ፣ ደግሞ መደበቂያ ያጣሉ። እንደ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ይሁን። እንጸልይ፣ እንዝጋ፣ አብረን አመሰግናለን።